السلام عليكم ورحمة الله وبركاته. سلام دنا استلود دنا يتكبر أشوي سي ميديا بيت سبوق شنديت ناتشو سلام ناتشو أمدي لاني سلام نين زارين قدي إن دتلم ما دوان دولت مرجع إيجي لا شو متي تشالو إيه مرجع قدي يمنو ريا بيت مجزات لما تفلقو هولت بيتو تشني جي متي تشالو إيه بيتو تش واقع شو بد أم تمت أتعنينو إيه قدي بفوتو مت ملكتوت بيت أشوا ميدا كلا كبابي كلا مي بارا كبابي نو ሁለት መቶ ካሬ ሜትር ነው ካርታና ፕላን ያለው ወይ ሶስት ክፍሎች አሉ በአሸዋ የተገረፈ ነው በብሎኬት የተሰራ ነው ይሄን መግዛት የምትፈልጉ ዋጋው 700 ሺህ ብር ነው ዋጋው 700 ብር ሺህ ብር ትከፍላላችሁ ማለት ነው ቦታውንም ማየት ትችላላችሁ ገዢ ከሆናችሁ አናግሩን ኮሜንት ስር በመናስቀምጠው ስልክና ቴሌግራም እንዳም ዋትስአፕ ኢሞግሩ ቁጥርም አለ በሱ ልታናግሩ ትችላላችሁ በየትኛውም አለመሆናችሁ ማለት ነው እንግዲህ እንዳልኳችሁ ይሄ ቤት በአሸዋሜዳ አካባቢ ከላሸዋሜዳ እንትን ሳይሆን ከአሸዋሜዳ ቀጥሎ ባለው ሰፈር ነው የምታቁ ከሆነ እዛ አካባቢ ነው የሚገኘው እንግዲህ ካርታና ፕላን አለው 100% ህጋዊ ነው ማለት ነው ሌላኛው ደግሞ ይሄኛውንም በፎቶ የምትመለከቱት ቤት ይሄም በጥሩ ይዞታ ያለው በጥሩ ቤት የተሰራ ነው ይሄም 200 ካሬ ሜትር ነው ካርታና ፕላን አለው ህጋዊ ነው ይሄም ራሱ ሰፈሩ አሸዋሜዳ ኬላ አካባቢ የሚገኘው ነው እዛ አካባቢ ማጣቁ ካላችሁ በቡራዩ ማረም መውጫ ላይ ወይ ደግሞ ወደ መሳለም የሚወስደው ከነቀምት ወደ አዲስ አበባ በሚያስገባው መስመር ማለት ነው በመሰለ ወደ መሳለሚያ ይቀርባል አሸዋሜዳ ከዛ ኬላ ከኬላ ደግሞ ይሄ ሰፈር አለ ማለት ነው ስለዚህ መግዛት የምትፈልጉ ይተወንድሞች ካላችሁ ባስቀመጥኩት ስልክ ቁጥር ልታናገሩኝ ትችላላችሁ ይሄኛው ዋጋ 700 ሺህ ብር ነው ካርታና ፕላን አለው በሶስት ቀን ስማችሁ ማዛባበር ትችላላችሁ ለመግዛት ዝግጁ ከሆናችሁ ብቻ ደውሉልን ሐሳብ ካላችሁ ኮሜንት ስር አስቀምጡ እንግዲህ በአሁኑ ሰዓት ይሄን ካርታና ህጋዊ ሆኖ በዚህ ብር መገኘት በጣም አሪፍ ነው አንዳንድ የትወንድሞች ደግሞ ከተማ ማል ትፈልጋላችሁ ብር ማውጣት አትፈልጉ እንደምታውቁም ካን አዲስ አበባ ከተማ ውስጥ ቅርና ክፍለ ሀገር ላሱ ስንት ብር እንደሚሆን እንግዲህ ሁላችሁም ታቃላችሁ ብራችሁ ወድቋል ይሄ እንግዲህ ዳር ከተማ ነው እንጂ ከተማ መሃል አይደለም አሸዋ ሜዳ አዲስ ሰፈሮች ናቸው ማለት ነው ስለዚህ መግዛት የምትፈልጉ ካላችሁ በኮሜንት ስር ሐሳባችሁ ወይ ደግሞ በቁጥራችሁን ገብታችሁ ልንታናገሩ ትችላላችሁ የተለያዩ መረጃዎች በዚህ ቻናል ስለማቀርብ ቴሌግራምም መግባት እንዳትረሱ ፌስቡክ ገጻችን ስም ሚዲያም ላይክ አድርጉ የተለያዩ መኪናዎች በሮሪያ ቤቶች ሱቆች ማገዛኖች የሚከራዩ እናቀርባለን ገና በሰፊው እናቀርብላችኋለን ጥያቄ ካላችሁ እንግዲህ ኮሜንት አስቀምጡ ሰላም አለይኩም ወራህመቱላሂ ወበረካቱ